አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች ቤተሰቦች፣ የአገር ልጆች፣ ውድና ኩሩ ኢትዮጵያውያን እንደምን ውላችሁ፣ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ፣ በዓለም ቅርንጫፍ በየትኛውም ዓለም ያላችሁ ወዳጆቼ፣ እህትና ወንድሞቼ፣ የአገር ልጆች ሰላምታዬ ይድረሳችሁ ብያለሁ። ዛሬ አንድ እህታችን በውስጥ እስኪ ለወዳጆች የማከፍላቸው አንተ መፍትሄ ካለ ንገረኝ ብላ የሰጠችኝ መልእክት ለእናንተ ለማስተላለፍ ሞክራለሁ። በተረፈ እንግዲህ ለዚህ ለዩቱብ ቤታችን አዲስ ከሆናችሁ ሰብስክራይብ በማድረግ ከሰብስክራይብ ጎን ያለችውን ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። አዲስ ካልሆናችሁ ደግሞ የምንለቃቸውን ቪዲዮዎች ላይክ እና ሼር ያድርጉ፣ አይከፈልበትም። ምን ሆናችሁ ነው ሁሌ እንደዚህ ሰውን ኢሞሽናል የምታደርጉት? አርጉ ከተባላችሁ አርጉ። በሲሪየስ ሲሆን እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ለአላህ ምስጋና ይገባው። ረመዳን እንዴት ነው? ጾም እንዴት ይዟቸዋል? እኛ ጋር በጣም ቆንጆ ነው። ባለፈው ኮመንት ላይ አስቀምጦ ብያችሁ ነበር፣ ምን ያክል ሰዓት ነው የምንጾሙት፣ ከየት ሀገሩ ናችሁ ነው ይሄንን ጾም እየጾማችሁ ያላችሁት የሚለውን ታች ኮመንት ላይ አስቀምጦ ብዬ ነበር። ያስቀመጠው ሰው የለም። አሁን ማስቀመጥ ትችላላችሁ፣ መብታችሁ ነው፣ መብታችሁ ነው። ገንዘብ አይደለም ኮመንት ነው የተባላችሁት፣ አይከፈልበትም። ይሄም ኤኒዌይ ዛሬ አንዲት እህታችን ያልዳልኳችሁ በጣም የሚገርም ነገር ነገረችኝና ለጥንቃቄውም ምን ብናደርግም ዘላቂ መፍትሄ ይገኛል የሚለውን ለማግኘት ወደ እናንተ ሀሳቧን ይዤላችሁ እመጣለሁ። ሀሳብ ካላችሁ፣ የገጠማችሁ ነገር ካለ በተለያየ ህይወት ዙሪያ ላይ ባለፈው አንዷ እናቴ ጋር ተጣለሁ አለችኝ። ምን ነው አልኳት። ሳውዲ አረቢያን ያለችው ሰውም ልጄን አልይዝም ብለኝ እና በእሷ ጉዳይ ላይ ምለው ይኖራል። ኤኒዌይ አዳዲስ ገጠሞች ካላችሁ ያጋጠማችሁ ነገር ካለ እዚህ ጋር ይታያችኋል። ይኸው እዚህ ጋር ባለው ስልክ ቁጥር በዋትሳፕ ገጠመኞቻችሁን በቪዲዮ ወይም ደግሞ በድምፅ ማስተላለፍ ትችላላችሁ። እኔ በዚህ ለተመልካቾች በማውጣት ሀሳብ ሰባስቤ እናንተ እንድትማሩበት እንድትለወጡበት፣ እኔም ደግሞ በሸቅልባቸው አይገፋም፣ በዛ መልኩ እናድርግ ማለት ነው። ኤኒዌይ እህታችን ያው ወደ ጉዳዩ ልግባ ቀጥታ። እህታችን ያለችው ባሌን ቀማችኝ ጓደኛዬ ነው ያለችው። ጓደኛዬ ባሌን ቀማችኝ። አሁን ጥፋቱ ከማን ነው? ከባልየው ነው? ከሚስትየዋ ነው? ወይስ ከጓደኛዋ ነው? ለመፍረድም እኮ አስቸገራችሁ። እኛ አሁን ምን እንበልሽ? ምን እንበል? እልል ብለን እንትን እንበልሽ? ጓደኛዬ ባሌን ቀማችኝ። እንዴት ነው ታሪኩን አድምጡ። አንድ ቤት ነው የሚኖሩት። ጓደኛዋ በጣም የቅርብ ጓደኛዋ ነው። በጣም ብዙ ነገር አብረው አሳልፈዋል እና ጃዛ መውረድበት ቤት የለም፣ እባክሽ አንቺ ቤት ልረፍ ስትላት፣ እኔ ቤት ያለችው አንዲት ክፍል ነች። እዚህ ሀገር ታውቃላችሁ ብዙዎቹ የሚከራዩት አራቱ ክፍል ይሆንና አንድ አባወራ አንድ ክፍል ከነሚስቱ ደግሞ ሌላም ጓደኛ ካለው እንደዛ አድርገው ይዛሉ። ቤት ውድ ስለሆነ ሁሉም የየራሱን ክፍል ነው የሚይዘው እና አንዱን ክፍል ባልና ሚስት ናቸው ያሉበት። አይ እኔ በቃ እረፍት ከሆነ ታርፍ ያለች ችግር የለውም ምናምን ትላታለች። ኤኒዌይ አንድ ቤት ላይ ያርፋሉ። ይቺ ሚስት ስራ ይመጣላትና ስራ ስትሄድ ማን ይቀመጣሉ? ጓደኛዋና ባል። በዚህ ሰዓት ምንድን ነው የሚፈጠረው? እሷ ለብቻዋ እዛ ጋር ዳር ቁጭ ብላ ቁርአን ትቀራለች። እሱ በዚህ ዳር ቁጭ ብሎ አስተግፍሩላ፣ አስተግፍሩላ፣ አስተግፍሩ እንዲል ነው የምጠብቅም። ሚስትሽን ማን ነው ባልሽን ከጓደኛሽ ጋር አንድ ክፍል ላይ አይ እሱ እኮ ጥሩ ሰው ከሆኑ እሱ አልጋ ላይ ነው የሚተኛው፣ እሱ መሬት ላይ ነው የሚተኛው። አንድ ቤት ውስጥ ናቸው ያሉት እና በዛ አይነት ሁኔታ ለብዙ ጊዜ ኖርን አለች። ያው በጓደኛዬም ስራ ስትሄድ የኢጃዛ ቀናችን መለያየት ስለተለያየ ያው ሰውየው ባለ ሁለት ሚስት ሆነ ማለት ነው። ባጭሩ ምንም ጭቅጭቅ ዛዛታ ሳያስፈልገው ባለ ሁለት ሚስት ሆነ እና በዚህ ሲትዌሽን ላይ አንቺ ምንድን ነው የምትጠብቂው? ማለት አንድ ባልና ሚስት ወይ ደግሞ አንድ ሴትና ወንድ አንድ ቤት ውስጥ ካሉ ሶስተኛው ማን ያሉት? አቧሚር አይደለም፣ ሰይጣን ነው። ሶስተኛው ሰይጣን ነው። ስለዚህ ችግር ይፈጠራል። ብዙዎች በጓደኛ የሚቀሙት ባሎቻቸውን በጓደኛ መጥፎ ነገር ውስጥ እየተገባ ያለው ጓደኛዬን አስረግዛት ባሌ፣ የተለያዩ አይነት ነገሮች በየጊዜው እንሰማለን እና እንደዚህ ያሉ ችግሮች የሚፈጠሩት ከሴቶች ጥንቃቄ ጉድለት አንጻር አየዋለሁ እኔ። ምክንያቱም አንድ ቤት ውስጥ እንኳን ቀርቶ
አንድ ኢማራ ውስጥ ያለ ሰው በአሁኑ ሰዓት ምን አይነት ችግር እንዳለ ሁላችንም እየሰማን ነውና፣ በምንም ተአምር መደረግ የሌለበት ነገር አንድ ክፍል ውስጥ ባልሽና ጓደኛሽን ጥለሽ መሄድ አልነበረብሽም። ይሄ የኔ የግል አስተያየት ነው። ሌሎቻችሁ ደግሞ እናንተ ኮመንት ላይ አስቀምጡላት። ብዙዎች ኢጃዛ ቤት ላይ በጣም ትልቅ መሸወድ እየተሸወዱ ያሉት ምንድን ነው? ሚስት ባሏ ከጓደኞቿ ጋር ሲቀላለድ እያየች ዝም ካለች በሶስተኛው ወር ጓደኛዋ እርጉዝ ትሆናለች። ይሄ ያጋጥማል። ዋናው ነገር ምንድን ነው? ባል የቤት እንዳባወራ መሆን መቻል አለበት። እንደኔ አመለካከት እንዳባወራ መሆን መቻል አለበት ቤት ውስጥ። ሚስት ደግሞ የቤቱን ሁኔታ መቆጣጠር መቻል አለባት። በአይኗ በአክቲንግ በተለያየ መልኩ ቤት ውስጥ ያለውን ሀረካት ካልተቆጣጠረች ምኑ ሚስት ሆነች? ስትዘረፊና ስትቀሚ ብቻ ነው እንዴ ባሌን ወሰደች ብለሽ ያልቅሰሽ የምትመጪው? ኖ። በየትኛው ሞራል ነው እስኪ ባልሽን ጌራ? የለም እንዴ። የሰው ልጅ እኮ በተፈጥሮ ጌራ አለ፣ ቅናት አለ። ማለት የማይቀና የለም። መንፈሳዊ ቅናትና ናቹራል የሆነ ቅናት አለ። ይሄኛው ናቹራል የሆነ ቅናት ነው። ሚስት በባሏ ብትቀና፣ ባል በሚስቱ ብትቀና ኦቨር ያልሆነ ቅናት ይሆን አይሁን እንጂ መቅናት እኮ ግን ጥሩ ነው። ሚስት በባሏ መቅናት አለባት፣ ባልም በሚስቱ መቅናት አለበት። በቃ ይሄ ናቹራል ነው፣ የተፈጥሮ ነገር ነው። ምን ታደርገዋለህ? እና ባልሽ ሌሎች ሴቶች ጋር ኮርማ ሆኖ የጀሃነም ኩት ነው አምስት ስድስት ሴቶች ጋር አንድ ላይ ጥለሹ ከሄድሽ ከስድስት አንዱ ልክ ሀገራችን ድሮ ታስታውሳላችሁ፣ ሱቅ ቤት ሄደን የሚነፋው ንፊት ስንገዛ ትልቁ ይደርሰን እንደሚባለው ልክ እንደዛ እጣ ነው የሚሆነው ባልሽ። እና ጥንቃቄ ማድረግ ያስፈልጋል። የቤቱን አክቲንግ ማየት ያስፈልጋል። የባልሽን ነገር በግልጽ ማየት ያስፈልጋል። ጓደኞች ጋር ያለው ግንኙነት ምንድን ነው? አንዳንድ ሴቶች ባላቸው ሌላ ሴት ጋር እየተቀላለደ እዛው እየተደበደበ እዛው ከፊት ለፊታቸው ምንም የማይመስላቸው ሰዎች አሉ። ነገ ጠዋት ምንድን ነው የሚሆነው? እንዲህ ተቀላልዶ ፊትና ኋላ ሆኖ እኮ ሊሰግዱ አይደለም። ወላሂ ሳቀ መታ ነው እና ብዙ እና እባካችሁ በተቻላችሁ መጠን ባሎቻችሁን ተንከባከቡ። ሌላው ነገር ደግሞ እንደኔ አመለካከት በይሄኛው አንጻር ከሴቷ ጉድለት ወይም ደግሞ ያለውን ሁኔታ ኮንትሮል ካለማድረግ አንደኛው አንግል ይሆናል። ሁለተኛው አንግል ደግሞ ወንድ ልጅ በእኔ እምነት ከሚስቱ ውጭ ሌላ ቦታ የሚማግጠው በሁለት ነገሮች ብዬ አምናለሁ። በሁለት ነገሮች ወንድ ልጅ ከሚስቱ ውጭ በሁለት ነገሮች ይማግጣል፣ በሁለት ምክንያቶች። አንድ እልም ያለ ወሲባም ሴሰኛ ይሆንና ያገኘው ጋር ልክፍ ልክፍ የሚያደርግ ያበደው ሻይ መስል በየቦታው መለካከት የሚወድ ወንድ ይሆናል። አንድ ይሄ አላህ ያንሳላችሁ እንዲህ ያለው እንዲጠብቃችሁ፣ አንደኛው። ሁለተኛው ደግሞ ችግር ከሴቷ ችግር ይሆናል። ሴቶች ብዙ ጊዜ ራሳቸውን ካልጠበቁ ለባላቸው ፍቅር ካልሰጡ ጊቭ ኤንድ ቴክ ነው፣ ፍቅር ስጥና ተቀበል ነው። ኮሚኒኬታቸውን ካላሳመሩ በንግግር በተግባር በተለያየ መልኩ ፍቅራቸውን ካልተገላለጹ ባልና ሚስት፣ ወንድ ልጅ ያንን እንክብካቤ ካጣ ሌላ ቦታ ይሄዳል። ወንድ ልጅ የሚያስፈልገው እንደ ሕፃን ልጅ ነው ይላሉ ብዙዎች። ወንድ ልጅ እንደ ሕፃን ልጅ ነው፣ እንክብካቤ ይፈልጋል። ከሴቷ ሙሉን ነገር ካገኘ ከስራ ስትመጣ ተኳኩላ ራሷና ተበጃጅታ ሽቷን ነስነሳ ቤቷን ቦክራ እያንዳንዱ የሚያስፈልጋትን ነገር ወንድ ልጅ የሚያስፈልግ ደስ የሚለውን ነገር ከቤቱ ሲገባ ቤቱ እኔ በተለይ አሁን እንደኔ ካየሁት ቤት ስገባ ደክሞኝ ስለሙል ቤቴ እረፍት ቦታ ነው፣ የሆነ ፈታ የምትልበት ቦታ ነው። እና ያ ፈታ የምትልበት ቦታ ይበልጡ በውስጥ ታገኘው ደግሞ ደስ ይላልና ከቤት ሲገባ ጭቅጭቅ ካልሆነ የተለያዩ አይነት ንዝንዝ ካልሆነ ጠብ ካልሆነ መካከላቸው በዚህ መልኩ ጥሎሽ አይሄድም። እና አንዳንድ ጊዜ ራስን ደግሞ መመርመር ከኔስ ጋር ምን ችግር አለ ማለትም ያስፈልጋል። ሌላውን ነገር ደግሞ ያው ክፍተት አያስፈልግም። ክፍተት ጓደኛ ጋር እንዲህ ሲጃጃሉ እየታየ ዝም ማለት አያስፈልግም። ጓደኛሽ ኢጃዛ የምትወጣበት ቀን ከአንቺ ቀን እኩል ማድረግ ለማድረግ መቻል መሞከር መቻል አለብሽ። ቢያንስ የአንድ ሳምንት የሁለት ሳምንት ጋፕ አድርገሽ አሳልፈሽ ጓደኛሽ እና አንቺ የምትወጡበትን ቀን ተመሳሳይ ቀን ብታደርጉት ጥሩ ነው። ምክንያቱም አንቺ በሌለሽበት ከወጣች አላህ ይስጥሩ አላህ ይስጥሩ አነ ማፊ መስሎ እኔ መስሎ አልወስድም።
እና ይህን ነገር አድርጉ። በተረፈ አሁንም ቢሆን ምንም ልመልሰውም ፈልጌ ሊመለስልኝ አልቻለም ነው ያለችው። ያው ያንቺ አይደለም አልተጻፈም ማለት ነው። እያንዳንዷ እዚች ምድር ላይ የሆነችው ነገር የምትሆነውም ነገር ወደፊትም ያለፈውም ነገር አሁን እየሆነ ያለውም ነገሮች የተጻፉ ነገሮች ናቸውና አላህ ሱብሃነሁ ወተዓላ የተሻለውን ባል ይስጥሽ። እንግዲህ እንደዚህ የማይሸበልለውን ሽፍታ ያልሆነውን ባል ይስጥሽ። በተረፈ ደግሞ በቀጣይ እንዲህ ያለ ጥፋት እንዳይደገም ራስሽን መመርመር ያስፈልጋል። እህቶቻችን ራሳችሁ መርምሩ። ትዳር ቀልድ አይደለም። ትዳር በባልና በሚስት መካከል የብዙ ዓመታት እቅድ ፊውቸር ነው እና ትዳር እንደ ወሲባዊ ስሜት ብቻ አይደለም መሆን ያለበት። ትዳር ማለት እንዳልኳችሁ የወደፊት የፊውቸር አላማ ነው። ትወልዳላችሁ፣ ትከብዳላችሁ፣ የልጅ ልጅ ታያላችሁ፣ ብዙ ነገር አንድ ላይ ታስተካክላላችሁ። ይሄ ስለሆነ እንደው ዝም ብላችሁ የማታውቁትንም ሰው ዝም ብላችሁ እንደዘው ብላችሁ የምታገቡ ሰዎች ለእንዲህ ያለ ችግር የሚያጋጥማና ወንድ የሚመጣውን ሁሉ ባል ነው ማለት አይደለም። ምረጡ። የጥሩ ሰው ልጅ ጥሩ ባህሪ ያለው ጥሩ ስብዕና ያለው ከምንም በላይ ፈጣሪ የሚፈራ ከሆነ አንቺን ግዴታዎችን ያሟላ ማለት ነው። በተረፈ አላህ ይጠብቃችሁ። አስተያየት ካላችሁ እዚህ ኮመንት ላይ በዚህ ቁጥር በዋትሳፕ ላኩልኝ። ቪዲዮችሁንም እንዲሁ እያቀረብኩ ሌሎች እንዲማሩበት እናንተም ደግሞ የራሳችሁ የሆነ ምክር የምትፈልጉት ካለ በኮመንት እንድትማሩበት ያደርጋል። በተረፈ ሁላችሁንም ላላህ ብዬ ወዳችኋለሁ። ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ መገመን ቆጥቆጥ አሁን ላይክ ሼር ሰብስክራይብ ብትሉ ምንድን ነው የሚጎዳችሁ? እኔ እኮ ግርም ይለኛል። ፌስቡክ ላይ አንድ ነገር ብለቅ ቶ አባቴ፣ ቲክቶክ ላይ የሆነ ነገር ፌስቡክ ዩቲዩብ ስትባሉ ግን እንደሚከፍለኝ እያወቃችሁ ነው አይደል? ልጅ አሳዳጊ ምን አለ ቢከፍለኝ? አሁን ምን ችግር አለው? ትገርማላችሁ። ኤኒዌይ ላይክ ሼር ሰብስክራይብ አድርጉ። ሁላችሁንም ላላ ብዬ ወዳችኋለሁ። ያው ሰሞኑን በስራ ምክንያት የፋሚሊ ብሎግ አልመጣንም። አዳዲስ አርዕስቶች ያላቸው ቪዲዮዎችን ይዘን እንመጣለን። እስከዚያው ይጠብቁን። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱህ።